ጤና ይስጥልኝ ተመልካቾቻችን እንኳን ወደ 79ኛው የፒኤችፒ ቪዲዮ ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል እስካሁን የመጣንበትን ሮሃ ቡክስቶር ዌብ አፕሊኬሽን ፕሮጀክት ሪካፕ እናደርጋለን። በአጠቃላይ ምን ነበር የሰራነው ከመጀመሪያው እስከ መጨረሻው ያለውን ነገር ሪቫይዝ እናደርጋለን። ሶ መጀመሪያ ላይ ሆም ፔጃችን ይህን ይመስል ነበር። የመጀመሪያ ስንሰራ የነበረው ዩዘር ማኔጅመንት ላይ ነበረ። ኦኬ ከዩዘር ማኔጅመንት በፊት ጀስት ፕሮጀክታችን ኮንፊገር ማድረግ ነበረ። ፕሮጀክታችን ኮንፊገር ለማድረግ ምን ነገሮች ነበር ቱሎች የተጠቀምነው የሚለውን ነገር ስናስብ መጀመሪያ ቴምፕሌት ዳውንሎድ አደረግን። ምን ፈልገውን አይነት ቴምፕሌት ዳውንሎድ አደረግን፣ እሱን ካስተማይዝ አደረግን። የጃቫስክሪፕት እና የቡትስትራፕ ፋይሎችን ኦርጋናይዝ አደረግን። ከዛ በኋላ ፕሮጀክት ዲዛይን ማድረግ ጀመርን። ወደዛም ሳንመጣ ከመጀመሪያ አክቹአሊ ዳታቤዝ ዲዛይናችንን ነው። ዳታቤዝ ዲዛይን አደረግን። ቡክስቶር የሚባል ዳታቤዝ ክሬት አደረግን። ጀስት ፖስቱ ያሉትን ኤንቲቲስ ዲፋይን አደረግን። ይሄን ከጨረስን በኋላ ያው ዩዘር ኢንተርፌሳችን ነው ከዩዘር ኢንተርፌሳችን ጋር ነው ዲል ያደረግነው። ቴምፕሌት ዳውንሎድ አደረግን፣ ኮንፊገር አደረግን። ዜን ዩዘር ኢንተርፌስ ዲዛይን ማድረግ ጀመርን። የመጀመሪያው ስለ ሜኖች እና ፊት ለፊት ስላሉት ዩዘር ኢንተርፌስ ኮምፖነንቶች ነበር ስንሰራ የነበረው። አንድን ፓርት ኦፍ ዩዘር ኢንተርፌስ ብዙ ፔጆች ላይ እንዴት መጠቀም እንችላለን የሚለውን ነገር አይተናል። ኢንክሉድ ፈንክሽን ማለት ነው። ከዛ ዩዘር አውተንቲኬሽን እና አውቶራይዜሽን ነበር እያየ ነው። ሶ ሎጊን አድርገን ሎጊን ካደረግን በኋላ ደግሞ which part of software can be accessed by a user የሚለውን ነገር አይተናል። አውቶራይዜሽን and authentication ማለት ነው። ሶ የመጀመሪያው ስራችን የነበረው ከአውተንቲኬሽን እና ከአውቶራይዜሽን በኋላ ጀስት ዩዘር ማኔጅመንት ነው። ሶ ዩዘራችንን ማኔጅ የምናደርገው አድሚኒስትሬተር ላይ ነበረ። አድሚኒስትሬተር ላይ ዩዘር ክሬት ማድረግ የሶፍትዌሩን ስቴክ ሆልደሮች ወይም ደግሞ የሶፍትዌሩን ተጠቃሚዎች በተለያየ ሮል ከፍለን ማኔጅ የምናደርግበትን ፋንክሽናሊቲ ነው ያየ ነው። እሱን የሚሰራው አድሚኒስትሬተሩ ነው። ሶ አድሚኒስትሬተር አካውንት ነበረን። በአድሚኒስትሬተር አካውንት ከገባን በኋላ ዩዘር ማኔጅመንት የሚባል ሜኑ አለን። ሶ ዩዘር ማኔጅመንት የሚባል ሜኑ ላይ ማኔጅ ዩዘርስ የሚባል ሰብ ሜኑ ሳይድ ሜኑ አለን። አዲስ ዩዘር ክሬት ማድረግ። እዚህ አዲስ ዩዘር ክሬት ስናደርግ ብዙ ኢሹዎች አሉ ዲል የምናደርግባቸው። ለምሳሌ ዩዘሩን ክሬት ስናደርግ ሮሉስ ምንድነው፣ ምን ፕሪቪሌጅ ነው ያለው ብለን ዩዘር ግሩፕ ስለ ዩዘር ግሩፕ ክሬት ስለማድረግ አይተናል። ፋይል አፕሎድ ኤንድ ዳውንሎድ አይተናል። እዚህ ጋር ፎቶግራፉን አፕሎድ ስለማድረግ ከዛ በፊትም ዩዘር ማኔጅመንት ላይ ወይም ሎጊን አውተንቲኬሽን ማኔጅመንት ላይ ስለ ሴሽን አድሚኒስትሬሽን ስለ ሴሽን ማኔጅመንት ሴሽን ምን እንደሆነ ለምን እንደሚያገለግለን አይተናል። ኦኬ እዚህ ጋር ዩዘር ማኔጅመንት ላይ የመጀመሪያው አዲስ ዩዘር ክሬት ማድረግ ነው። ፓስወርድ ኤንድ ዩዘር ኔም ማኔጅ ማድረግ ነው። እሱን ጀስት በሀሳብ ደረጃ ነው ያየነው፣ ፕራክቲካሊ ላይ ነው። ሌላው ዩዘር ከመዘገብን በኋላ ቤዚክ ዩዘር ኢንፎርሜሽን ከመዘገብን በኋላ አዲሽናል ሎኬሽን ኢንፎርሜሽን ስለ እነዚህ ተጠቃሚዎች አዲሽናል ሎኬሽን ኢንፎርሜሽን እንዴት መመዝገብ እንደምንችል አይተናል። ፎር ኤግዛምፕል አዲስ ዩዘር ለምሳሌ እዚህ ጋር ማንን እንውሰድ፣ አስቴር አወቀ የሚል ዩዘር ሎኬሽን ኢንፎርሜሽን አልተሞላለትም። ሎኬሽን ኢንፎርሜሽን ካልተሞላለት ሎኬሽን ኢንፎርሜሽን በዚህ መልኩ ልንሞላለት እንችላለን። ይሄን አይተናል። ሎኬሽን ኢንፎርሜሽን ከሞላለት በኋላ
መሙላቱን ቼክ አድርጎ just completely question information የሚለው ሚኑ እንዲኖር እንዳይኖር ማድረግ ይችላል። ማኔጅመንት ማለት ነው። ስንመለስ አሁን ይሄ ባክ አልኩት ስመለስ አስቴር አወቀ የሚለው እንትን ኦሬዲ ራይት ምልክት ተደርጎለታል። ሌላው ጀስት እዚህ ጋር ዲቴል ማየት ብፈልግ ዲቴል እስከ ፎቶአቸው ይህን ዩዘር ዲቴል ዩዘር ኢንፎርሜሽን እንደዚህ ማየት ብፈልግ ዲቴል ዩዘር ኢንፎርሜሽን ማየት እችላለሁ። ዲሌት ማድረግ ትችላላችሁ። እዚህ ጋር አፕሎድ ያደረጋችሁትን ፎቶ እዚህ ጋር ሾው ማድረግ ትችላላችሁ። ኢቨን እንዚን ዳውንሎድ ማድረግም ትችላላችሁ። ዩዘር ማኔጅመንት ላይ ይህንን አይተን ነበር። ከዛ ቀጥለን ቡክ ኢንፎርሜሽን ሪከርድ ማድረግ ነበር ወይም ሪከርድ የሚያደርገውን ፈንክሽናሊቲ ነበር ስንሰራ የነበረው። ቡክ ሪከርድ ፈንክሽናሊቲ ለመስራት መጀመሪያ መጽሐፉን ማኔጅ የምናደርገው የመጽሐፍ ካታጎሪ አለን። አንድ መጽሐፍ የትኛው ካታጎሪ ላይ ነው ቢሎንግ ያደረገው፣ ስለዚህ መጀመሪያ ካታጎሪ ላይ ነው ዲል የምናደርገው። ካታጎሪ ማኔጅ እናደርጋለን፣ ካታጎሪ ክሬት እናደርጋለን፣ ማንፈልገው ካታጎሪ ዲሊት እናደርጋለን and so forth። so ቡክ ካታጎሪስ ላይ ነው የምንሄደው ማለት ነው። ሶ ቡክ ካታጎሪ ወይም ደግሞ ስለዚህ ስለ ሪከርድን በተመለከተ የንብረት ሪከርድን በተለይ በዋነኝነት እዚህ ጋር የምናወራው ስለ መጽሐፍ ነው። bookstore ኢንፎርሜሽን ማኔጅመንት ሲስተም ስለሆነ ማለት ነው። ይህን የሚሰራው አድሚኒስትሬተር አይደለም፣ ሌላ ዩዘር ነው። ሌላ ፕሪቪሌጅ ያለው ዩዘር ነው። ሪከርድ ኦፊሰር ብለን ሰጠነዋል። ስለዚህ ሪከርድ ኦፊሰሩ ነው ያን እንትን የሚለው እንደ አድሚኒስትሬተር ሆኖ ምንድነው የሚያደርገው? እንዳያችሁት ቡክ ካታጎሪ ስትሉት ክሬት የተደረጉ ካታጎሪዎችን እያሳያቸዋል፣ ግን አዲስ ካታጎሪ ማየት አይቻልም፣ አያሳያችሁም። ስለዚህ እንደ ሪከርድ ኦፊሰር መግባት እንዳለባችሁ ነው የሚያሳየው። ሶ ሪከርድ ኦፊሰሩ ይህን ይሰራ ነበር። ፎር ኤግዛምፕል አዲስ ካታጎሪ ክሬት ማድረግ ይሰራ ነበረ። ለምሳሌ ኒው ካታጎሪ ኦኬ ኒው ካታጎሪ ክሬት አደረግኩኝ። ኒው ካታጎሪ እዚህ ጋር መጣለኝ። መጽሐፍ በውስጡ አለው የለውም ለጊዜው እያለን ስንሰራ ነበረ። ቡክ ካታጎሪ ክሬት ካደረግን በኋላ ፊልተር ማድረግ አይተናል። ቡክ ካታጎሪ እንዳያችሁት ይሄኛው ይሄ ፓርት ክሬት ማድረጊያ ነው። ቀጥሎ ደግሞ ይሄ ፓርት ዲስፕሌይ ማድረጊያ ነው። ሶ ዲስፕሌይ በተለያየ መንገድ ኢንፎርሜሽን ከዴታቤዛችን ኤክስትራክት አድርገን ፕሬዘንት ማድረግ እንደምንችል አይተናል። ኖርማል ቴብል አይተናል ዩዘር ማኔጅመንት ላይ። እዚህ ጋር ደግሞ ተምብኔል ክላስ በመጠቀም እንዴት ዲስፕሌይ ማድረግ እንደምንችል አይተናል። ኦኬ ቡክ ስለ መጽሐፍ ላይ ስንመጣ አሁን እስካሁን ካታጎሪ ላይ ነበር። ስለ መጽሐፍ ስንመጣ ኒው ቡክ ኢንትሪ እና አዲስ መጽሐፍ ክሬት ማድረግ እና ዲስፕሌይ ማድረግ ማለት ነው አይተናል። ሶ ኒው ቡክ ኢንትሪ ማኔጅ ስናደርግ ምን ነበር ዲል ስናደርግ የነበረው? አንደኛ ካታጎሪ መምረጥ አለብን። ካታጎሪ እንደ አዲስ ክሬት ሳይሆን የምናደርገው ካሉት ካታጎሪዎች ክሬት ከተደረጉት ካታጎሪዎች መርጠን ነው የምንሰጠው። አይስፔን ናምበር ቡክ ታይትል ምናምን ሞላና እዚህ ጋር ደግሞ ስለ መጽሐፉ ፊዚካል ኢንፎርሜሽን ዲል እናደርጋለን። አፕሎድ ቡክ የመጽሐፉን ሶፍት ኮፒ አፕሎድ እናደርጋለን። ፎር ዲስፕሌይ ፐርፐዝ ደግሞ ስክሪን ላይ እንዲታይ የመጽሐፉ ከቨር ፎቶ እንደ ኢሜጅ አድርገን አፕሎድ እናደርጋለን። ሴቭ ስንለው የመጽሐፉና ከቨር ፎቶ ባንድ ላይ ተያይዞ አፕሎድ ይደረጋል። ዲስፕሌይ ሲሆንም እነዚህ በመጽሐፉን በከቨር ፔጁ እናየዋለን። ዳውንሎድ ስናደርገው ደግሞ ፊዚካል ሶፍት ኮፒ መጽሐፉን እናገኘዋለን ማለት ነው። በዚህ መልኩ እንትን ዲፋይን ማኔጅ ማድረግ ይችላል ነበር። የክሬት የተደረጉ መጽሐፎችን በሁለት አይነት መልኩ አክሰስ ማድረግ ይችላል። የመጀመሪያው ቡክ ካታጎሪ ገብተን ከተጠቀሱት ካታጎሪዎች ውስጥ ቪው ቡክስ በሚለው በኩል ሄደን
የመጻፉን ኢንፎርሜሽን ማየት እንችል ነበር። ፎር ኤግዛምፕል በዚህ መጥቼ አርትስ ኤንድ ሊትሬቸር የሚባለው ካቴጎሪ ውስጥ ሐዲስ ዓለማየሁ ፍቅር እስከ መቃብር የሚባል መጽሐፍ እንደዚሁ ማየት ይችላልው። እዚህ ጋር ብዙ እንትኖች አሉ፣ በተኖች አሉ፣ ፈንክሽናል የተለያዩ ፈንክሽናሊቲ የሚሰሩ የተወሰኑት ፕሪቪሌጅድ ናቸው፣ የተወሰኑት ፐብሊክ ናቸው። ፎር ኤግዛምፕል እዚህ ጋር ዳውንሎድ ኤንድ ዲቴይል የሚለው ፐብሊክ ነው። ሌሎቹ ሴት ፕራይስ፣ ኤዲት ኤንድ ዲሊት የሚሉት እንትን ናቸው፣ ፕሪቪሌጅድ ናቸው። they are privileged to the officer group, the officer privilege role ማለት ነው። በዚህ መልኩ አይተናል። ሌላው ደግሞ ቀጥታ ሰርች በማድረግ ሆም ላይ ሆነን እዚህ ጋር ማለት ነው ሆም ላይ book/app/index.php ላይ ስንሆን በቀጥታ ሰርች ቦክስ አለ። በሰርች ቦክሱ ሰርች ማድረግ እንችላለን። ታች ላይ ያለው ካቴጎሪ ነው። በቀጥታ ሰርች ማድረግ እንፈልግ የሆነ ቃል ስንጽፍ በኤስፔኑ በታይትል በአውተሩ በካምፓኒ ኦር በካንትሪ ሰርች ማድረግ እንድንችል አድርጎናል። ኢትዮጵ ብለው ኢትዮጵያ ፐብሊሽንግ ካንትሪ ኢትዮጵያ ተብሎ የተመዘገቡ መጽሐፎችን ፊልተር አውት ያደርግልኛል። ስለዚህ በሁለት መንገድ የመጽሐፍ ኢንፎርሜሽን አክሰስ ማድረግ ይችላል። ይህን ካደረግን በኋላ ደግሞ ምን ነበረ ስለ የግዢ አፈጻጸም ነው። መጽሐፍ እንደዚህ አክሰስ ማድረግ ከቻለን ኦንላይን መግዛት እንዴት እንችላለን፣ እንዴት ነው ያን መከወን የምንችለው የሚለውን ነገር አይተናል። እሱንም ያደረግነው ኦርደር ሪኩዌስት በማድረግ ወይም ደግሞ ፐርቼዝ ኦርደር በመላክና ኦርደሩ አፕሩቭ እንዲደረግ ማድረግ። ከዚያ አፕሩቫሉ ከኮምፕሊት ካደረገ ዳውንሎድ በተን ኦን እንዲሆንልና ዳውንሎድ እንዲያስችለን አክቲቬት እንዲሆንልና ዳውንሎድ ማድረግ እንዲያስችለን ማድረግ ነው። ስለዚህ ይሄን አይተናል። ሶ እዚህ ጋር ካሉት በተኖች ውስጥ መጽሐፉ ፍሪ ከሆነ ዳውንሎድ የሚል በተን ይመጣል። ፍሪ ካልሆነ ባይ ናው የሚል ይመጣል። ስለዚህ ፐርቼዝ ኦርደር ለማድረግ ባይ ናው የሚለውን ክሊክ አድርገን እንሄዳለን ማለት ነው። እስኪ እዚህ ጋር ኮምፒውተር ሳይንስ የሚለው ላይ እንሂድ። ለምሳሌ አንዱ ዳውንሎድ የሚለው ፍሪ ነው፣ ግን ትክክለኛ ፓዙን አላገኘነውም። አክቹአሊ እዚህ ጋር ባይ ናው ወደሚለው እንሂድ። ባይ ናው ስንል ሂድን ኢንፎርሜሽኖች አሉ ስለ መጽሐፉ፣ ስለ ገዢው እና ስለ ፕራይሱ የሚያወሩ። በተጨማሪ ደግሞ የፓይመንት ኢንፎርሜሽን አታች አድርግ ነው የሚለው። እስካን የተደረገ በአካውንታችን ክፍያ የተፈጸመበትን የዚህ መጽሐፍ ዋጋ ክፍያ የተፈጸመበትን እንትን አታችመንት ኢሜጅ ላክ ነው የሚለው። እንደዚህ ላክ፣ እንደዚህ አታች አደረግን፣ ሴንድ አደረግን። ከላክን በኋላ ጀስት ይሄ ኦርደር ዋይቲንግ ሊስት ሆኖ ይጠብቃል። እዚህ ጋር ፐርቼዝ ኦርደርስ ብለን እንደ ኦፊሰር ሆነን ስንገባ እንደዚህ ዋይቲንግ ሊስት ሆኖ ይጠብቃል። አፕሩቭ ይደረጋል ወይም ደግሞ ሪጀክት ይደረጋል። አፕሩቭ ቢደረግ ኦኬ እንበለው፣ አፕሩቭ ይባላል። አልጨረስነውም እንጂ ይሄ አፕሩቭ ከተደረገ በኋላ ወደ ኋላ ስንመለስ ለዚህ ዩዘር ዳውንሎድ በተን እንዲመጣ ማድረግ ይቻላል ማለት ነው። ይህን ነበር ስናይ የነበረው በዚህ ፕሮጀክት ላይ። ኢቨን ማስፋት ይቻላል። ይህን ያክል መንገድ ከተጓዝን እናንተ ደግሞ በራሳቸው ሂዱበት። አብራችሁን ስለነበራቸው በዚህ ኮርስ አድቫንስድ ዌብ ዲቨሎፕመንት ዊዝ PHP and MySQL ኦቨርቪው ባጭሩ ይህን ይመስል ነበር። አብራችሁን ስለነበራቸው እጅግ በጣም እናመሰግናለን። አሁንም ወደፊትም በሮሃ ኦፕን ኮርስ ሁሌም አለን። በሌሎች ኮርሶችም እንገናኛለን። ከቢግነር ቱ አድቫንስድ ከጀማሪ እስከ አድቫንስድ ኮርሶች እዚያ ጋር አሁንም እንቀጥላለን፣ እናስተምራለን። በተጨማሪም የቴክኒካል ድጋፎች የኮምፒውተር ሳይንስ እና ቴክኖሎጂ ጋር የተያዙ የቴክኒካል ድጋፎች፣ ወቅታዊ
ጉዳዮች ይቀርቡበታል። አትጥፉ፣ አብራችሁን ሁኑ። በጣም እናመሰግናለን። መረጃውን ለጓደኞቻችሁ ሼር በማድረግ ሰብስክራይብ በማድረግ ተባበሩ። እናመሰግናለን። በተጨማሪ ይህን ሶርስ ፕሮጀክት github.com ላይ ዳውንሎድ እንዲደረግ አድርገን አፕሎድ እናደርግላችኋለን። በሚቀጥለው ቪዲዮ እሱን እናሳያችኋለን። እዛው ጋር አፕሎድ እናደርግላችሁና ዳውንሎድ አድርጋችሁ በራሳችሁ ፕራክቲስ እንድታደርጉት ፍሪሊ አቬለብል እናደርገዋለን። ሶ አፕሎድ ካደረግነው በኋላ how to download and እንዴት ልትጠቀሙት እንደምትችሉ እናሳያችኋለን። github.com ምንድነው? እሱንም በግረ መንገዳችን እናያለን። እስከዛው ድረስ መልካም ጊዜ፣ አብራችሁን ሁኑ። አሁን ማጥፋት ቻው። see you soon።